ክልሉ ከሚያመነጨው ኢኮኖሚ ተገቢውን የሆነ ግብር ለመሰብሰብ በአመቱ ቀደም ሲል ሲገለጽ እንደነበረው ከ30 ቢሊዮን ብር በላይ አቅደው ነው እየተንቀሳቀሰ ያለው። ይህም በአጠቃላይ የደረጃ ሐመር ውሃ፣ ደረጃ ለና ሀሌታ ውሃ ከ300 ሺህ በላይ ኦልሞስት ወደ 400 ሺህ እየተጠጋ ያለበት ሁኔታ አለ። ከነዚህ ውስጥ በግብር ህጉ መሰረት ሂሳብ መዝገብ እንዲይዙ ደረሰኝ ደግሞ እንዲቆርጡ የሚገደዱ ግብር ከፋዮቻችን ቁጥር ወደ 34 ሺህ በላይ ነው። እነኚህ ግብር ከፋዮች በታክስ ህጉ መሰረት የሽያጭ መዝገቢያ መሳሪያ እንዲገዙ፣ ይህም በሌለበት ጊዜ ደግሞ ማኑዋል የሆነ እጅ በእጅ የሆነ ደረሰኝ ደግሞ አሳትሞ በገቢ ተቋሙ ፈቃድ አሳትሞ ለሸማቹ አገልግሎት ለሚገዛውም ይሁን ሸቀጥ ለሚገዛው ህብረተሰብ ደረሰኝ መስጠት የህግ ግዴታ አለባቸው እና በዚህ ላይ እየተከታተልን ያለንበት ሁኔታ አለ። ከነዚህ ውስጥ ከደረጃ ሀሌታ ውሃም ከደረጃ ዓለም ብለን በአጠቃላይ ከ15 ሺህ በላይ የሚሆኑት ግብር ከፋዮቻችን ደረሰኝ መስጠት እንቅስቃሴ ውስጥ ወይም በዛ ውስጥ ገብቶ የሚታዩበት ሁኔታ አለ። ይሁን እንጂ እነኚህ ግብር ከፋዮች ሁሉም በታክስ ህጉ በተጣለላቸው መሰረት ደረሰኝ በመስጠት በኩል ከፍተኛ ችግር ይታያል። በተለይ ከዚሁ ጋር ተያይዞ ደግሞ የደረሰኝ አሰጣጥ ስርዓቱ ደግሞ ዘመናዊ እንዲሆን የሽያጭ መዝገቢያ መሳሪያ የሚባል አለ። በዚህ ታግዘው እንዲቆርጡ ይደረጋል። ያው በዚህ ዓመት በትግራይ ወራሪ ኃይል በክልላችን በፈጠረው ወረራ ጋር በተያያዘ በምስራቁ የአማራ ክፍል ከፍተኛ የሆኑ የሽያጭ መዝገቢያ መሳሪያዎች ከስራ ውጭ የሆኑበት ሁኔታ አለ። ቀደም ሲል ከ12 ሺህ በላይ የሽያጭ መዝገቢያ መሳሪያዎች በክልላችን ግብር ከፋዮች እጅ ነበሩ አገልግሎት ሲሰጡ የነበሩ። አሁን በተለያየ ምክንያት ቀንሶ ወደ 8 ሺህ በላይ ነው አገልግሎት ውስጥ ያሉት። እነዚህ እነኚህና በማኑዋል በእጅ በእጅ ደረሰኝ ተጠቅሞ ግብር ከፋዮቻችን ለሸማቹ ደረሰኝ እንዲሰጥ ክትትል ድጋፍ እየተደረገ ያለበት ሁኔታ ነው። አጠቃላይ የደረሰኝ አሰጣጥ ስርዓቱ በተለይ ከዚህ ከትግራይ ወራሪ ጋር በተያያዘ የህግ ማስከበር ስራው እንደ መንግስትም እንደ ክልልም አጠቃላይ ደከም ያለበት ሁኔታ ስለነበረ ይሄን መልካም እንደ መልካም አጋጣሚ በመጠቀም በተለይ ለህግ ተገዥ ያልሆነ ግብር ከፋይ ያለ ደረሰኝ መስጠት እንትኑ ዝንባሌው በጣም ከፍተኛ እንትን ውስጥ ገብቶ የቆየበት ሁኔታ አለና በዚህ በኩል ያው የኛ ተቋምም ክትትልና ድጋፍ እያደረገ ስርዓቱ እንዲከበር በማድረግ በኩል ትልቅ ስራ እየተሰራ ነው ያለ። በዚህ ላይ ያው ደህና ህግ አክብሮ የሚንቀሳቀሱ ግብር ከፋዮቻችን አሉ። ህግ እንዲከበር የሚፈልጉ እነሱም የሚያከብሩ ግዢያቸውንም ሽያጫቸውንም በደረሰኝ የሚያደርጉ ምስጉን ግብር ከፋዮቻችን አሉ። ከዛ ውጭ ደግሞ ያው ግማሹን በደረሰኝ ግማሹን ያለ ደረሰኝ የሚሰጥ አለ። የወጣለት ደግሞ በአጠቃላይ በደረሰኝ ለመሸጥ ደግሞ ፈቃደኛ ያልሆኑ ግብር ከፋዮች አሉ። እንዲህ አድርገን በባህሪም በስጋትም ፈርጀን ክትትል እያደረግንበት ያለበት ሁኔታ ስለሆነ በዚህ መልኩ የሚገለጽ የደረሰኝ አቆራረጥ ስርዓት ነው ያለ። የግብር ከፋያችን የደረጃ ሀ የተመዘገበው በአመዛኙ 90-100% የሚባለው ደረሰኝ የመቁረጥ ወይም ደረሰኝ ሂሳብ መዝገብ የመያዝ ባህሉ እና ግዴታውም ጠንከረ ስለሚል እዛ ላይ የተሻለ ነው። የደረጃ ለግብር ከፋያችን ከፍተኛ ቁጥር ያለው ነው። እሱ ላይ ኦልሞስት 85% የሚሆኑ የደረጃ ለግብር ከፋይ ሂሳብ መዝገብ የሚይዝ አይደለም። ያው በአመታዊ ሽያጩ ላይ ተመርክዞ እየተጠና እየከፈለ ያለና ደረሰኝ ለመቁረጥም ቅድም ካልሁት ጋር በተያያዘ ከእውቀቱም ከክህሎቱም ከአመለካከቱም ጋር በተያያዘ ከፍተኛ ክፍተት አለ። ይሄ ወደፊት ትልቅ ስራ የሚጠይቅ እንደ ክልል ትልቅ ስራ የሚጠይቀን እንዳለ ነው የሚያሳየውና በዚህ በኩል ይሄን ነገር ደረጃ ለንም ወደ ሲስተሙ ለማስገባት ደረጃ ሀም ደግሞ ደረሰኝን በአግባቡ እንዲቆርጥ በማድረግ በኩል እንደ ተቋም ከፍተኛ ክትትል እያደረግን ያለን
የእኛ ብቻ ስራ ሳይሆን ከንግድ ጋር የሚያያዛል። ከአጋር ባለድርሻ አካላትና ከአጠቃላይ ከህብረተሰቡ ጋር የድርሻችን የሚወጣበት ሁኔታ መኖር አለበት እና ከንግድ ጋር በተቀናጀ መልኩ እንዳንድ ህገወጥ ንግድ እንቅስቃሴዎችን ለመቆጣጠር በተደራጀ መልኩ የምንንቀሳቀስበት ሁኔታ አለ። እንደ ተቋም ደግሞ የግብር ትምህርትና ኮሚኒኬሽን የሚባል የስራ ሂደት አለ። ከክልል ጀምሮ እስከ ወረዳ ድረስ የተደራጀ ኃይል አለ። በዛ በኩል ትምህርት እየሰጡ ወደ ስርዓቱ እንዲገባ የማድረግ ስራ ይሰራል። ከዛም ባሻገር ደግሞ የክትትል የሽያጭ መዝገቢያ መሳሪያውንም የጥናቱንም ይከታተል ከፍተኛ የሆነ ቁጥር ያለው ባለሙያ አለን። ደግሞ እዚሁ ጋር በተያያዘ ትምህርቱንም እየሰጠ ጥናቱንም ሲያጠና ትምህርቱን ይሰጣል። ከዛ ባሻገር ደግሞ አንዳንድ አስተዳደራዊና ህጋዊ እርምጃዎች እንዲወሰዱ የሚያደርግ ኃይል ከፍተኛ አለ። እንግዲህ ደረሰኝ አቆራረጥ ስንል የተለያዩ ባህሪያት አሉት። አንደኛ ደረሰኝ ሙሉ በሙሉ የማይቆርጥ ግብር ከፋይ አለ። ወይም ደረሰኙን ደግሞ የአንድ ሺህ ብር እቃ ሆኖ 200 ብር የሚቆርጥ አንደር ኢንቮይስ ይባላል። ደግሞ 200 ብር የሚቆርጥ አለ። ከዛም ባሻገር ደግሞ የተጭበረበረ ህጋዊ ያልሆኑ ደረሰኞችን ደግሞ የሚሰጥ አለ። ስለዚህ እነኚህም ሁሉ ህገ ወጦች ናቸው። ስለዚህ ይህን እነኚህ ነገሮች ትክክል አይደለም የሚለውን ቅድም ባልኩት መሰረት ትምህርት ለግንዛቤ ለመፍጠር የሚሰራው ስራ እንዳለ ሆኖ የምንወስዳቸው አስተዳደራዊ እርምጃዎች አሉ እና አሁን በቅርቡ እስከ ቅርብ ድረስ ያለን መረጃ የሚያሳየው ኦልሞስት ወደ 908 የሚሆኑ ግብር ከፋዮች ላይ ደረሰኝ ባለመቁረጣቸው የ50 ሺህ ብር አስተዳደራዊ ቅጣት እንዲቀጡ አድርገናል። 50 ሺህ ብር ሲሸጥ ደረሰኝ አልሰጠህም በማለት 50 ሺህ ብር ይቀጣል ማለት ነው። ይሄ አንዱ አስተዳደር እርምጃ ነው። በሌላ በኩል ደግሞ ኦፕሬሽኖች እናካሄዳለን። በተደጋጋሚ ከግብር ከፋዩ ባህሪ ላይ ተመስርተን የምንወስዳቸው ኦፕሬሽኖች አሉ። ቀጥታ ግዥ ሲፈጸም እጅ ከፍንጅ ይዘህ ለህግ የማቅረብ ማለት ነው። በወንጀል ተጠያቂ ማድረግ ማለት ነው። ያለ ደረሰኝ ሲሸጥ ማለት ነው። ያው ሄዶ የሚገዛው አካል ሄዶ ሱቅ ላይ ይጠይቃል። ገንዘቡን ተቀብሎ እቃውን ሰጥቶ ሲመለስ ኢሚዲየትሊ ህግ እጅ ከፍንጅ የሚያዝበት እድል አለና በዚህ አይነት በዚህ አመት ያው ቅድም ካልኩት ከክልላችን ከነበረው የህግ ማስከበር ትልቁ አገራዊ ህግ ማስከበር ጋር በተያያዘ ወደዚህ ብዙ ያልገባንበት ቢሆን ወደ 18 የሚሆኑ ግብር ከፋዮቻችን ላይ የዚህ አይነት በወንጀል ተጠያቂ እንዲሆኑ ያደረግንበት ሁኔታ አለ እና በዚህ ውስጥ ሆኖ ነው እንግዲህ ትግሉ የገቢ ተቋሙ ቅድም ካልኳቸው ከህገወጥ ደረሰኙን ባሻገር የሽያጭ መዝገቢያ መሳሪያዎችን በተለያየ ሁኔታ ደግሞ በማግኘት ህገወጥ የሆኑ ደረሰኞችን እያሳተሙ የሚሸጡ ግብር ከፋዮች አሉና በዚህ ላይ ህገወጥነቱ የከፋ ደረጃ ነው። ከግብር ከፋዮቻችን ጋር ኮሚኒኬት ስናደርግ የሚነግሩን ነገር አለ። ያው ትልቁ የግዢ ማዕከላችን መርካቶ ነው። መርካቶ ያለው ነጋዴ ደግሞ ደረሰኝ እየሰጠን አይደለም። ስለዚህ እዛ ላይ የሚሰራው ስራ ይሰራ የሚላሉ እኛም ከፌዴራል ተቋም ጋር በቅርቡ የ9 ወር ግምገማ አካሄደን ነበር። ትልቁም ለገቢዎች ሚኒስቴርም ለንግድ ሚኒስቴርም ያሳሰብ ነው መርካቶ ላይ ዋና አስመጭ የሆኑ አካላት ላይ አከፋፋይ ከሆኑ አምራች ከሆኑ አካላት ላይ የንግድ ሰንሰለቱ የተበላሸና በአብዛኛው በወኪልና በደላሎች ስለሆነ የንግድ ስርዓቱ እየተመራ ያለ ይሄን እንደ ሀገር እንዲህ አይነቱም ከደረሰኝ ጋር ተያይዞ ያለ የተበላሸውን ስርዓት እንደ ሀገር መስተካከል እንዳለበት የተወያየንበትም የተግባባንበትም ሁኔታ አለ። ግን ያም ሆኖ ከውጭ የሚመጣውም ሆነ ከአምራች ድርጅቶች የሚገዙ ምርቶችን በመሸጥ በኩል እንዲህ አይነት ችግር ቢኖርም ደግሞ አንዳንድ የማያሳምነው ነው። በሬ እዚህ ባህር ዳር ላይ ተገዝቶ የሚሸጥ ልኳንዳ ቤት ከመርካቶ እያመጣው አይደለም ስጋው፣ ግን ያለ ደረሰኝ ሲሸጥ ይገኛል። ሌሎቹም እንደዚህ አካባቢያዊ ምርት ሆነው ደግሞ በደረሰኝ እንዲሸጡ ግዴታ የተጣለባቸው እነኝህንም ደግሞ በዛ አይነት መልኩ እንትን እያደረግን ነው እና ክትትል እየተደረገ ይህን ለማስተካከል ጥረት ይደረጋል። በጣም ከፍተኛ የሆኑ ህገወጥ ደረሰኞችንም እየያዝን ያለበት ሁኔታ አለ። አሁን በዚህ ባለፉት ወራት ወደ 1073 ግብር ከፋዮች ላይ ወደ 2263 ሐሰተኛ ደረሰኞችን በኢንቴሊጀንስ አማካኝነት በሲስተም ላይ በምናደርገው ምርመራ
ህገወጥ መሆናቸውን አረጋግጠናል። እነኚህ ሐሰተኛ ደረሰኞች የያዙት ከ500 ሚሊዮን ብር በላይ ግዥ ነው የያዙት። ያልተገዛ ግዥን ተገዛ ብለው ዲክሌር በማድረግ ለገቢ ተቋሙ ሲመረመር የሚገኝ ናቸው ማለት ነው። እና በዚህ በኩል እየተሰራ ያለበት ሁኔታ አለ። ይህን እንግዲህ ዋናው ህብረተሰቡ በዚህ በኩል ማድረግ ያለበት ግዢውን የሚፈጽመው አካል ሁላችንም ብንሆን ግዢ ስንፈጽም ደረሰኝ መጠቀምን ባህል ማድረግ ይኖርብናል። ያ ካልሆነ ሀገራዊ ስልጣኔ አይገኝም፣ ሀገራዊ እድገት አይመጣም። ምንጊዜም ቢሆን አንድ ሀገር ሀገር ሆና እንድትቀጥል መንግስት ያስፈልጋታል። ያለ መንግስት ሀገር መኖር መቀጠል አይችልም። መንግስት ደግሞ መንግስት ሆኖ ሀገር እንዲያስተዳድር ግብር ያስፈልጋል፣ ታክስ ያስፈልጋል። ያለ ታክስ መንግስት ሊቆም አይችልም። እነዚህ የተሳሰሩ ናቸው። ስለዚህ ከዚህ አንጻር ህዝቡ መንግስት የተጣለበትን ኃላፊነት እንዲወጣ የሚገዛው ዕቃ ላይ ታክስ ለግለሰቦች ማድለቢያ ለግለሰቦች ጥቅም እየዋለ ስለሆነ ህብረተሰቡ እቺ የምትዋት ገንዘብ ደረሰኝ ቢቆርጥባት በአካባቢ ላይ የሚጠይቀው መብራት አለ፣ የሚጠይቀው መንገድ አለ፣ የሚጠይቀው መብራት አለ፣ የሚጠይቀው ትምህርት ቤት አለ፣ ጤና ተቋም አለ። ስለዚህ ለዛ አገልግሎት ይሆንልኛል የሚል አስተሳሰብ ህብረተሰቡ ካልያዘ ህገ ወጦች መዋጋት በተቋም ብቻ ሊሆን ስለማይችል ህብረተሰቡም የሚዲያ ተቋማትም በቃ ይቺ ሀገር ታድግና ህብረተሰቡ የሚጠይቀው አገልግሎት እንዲያገኝ ከተፈለገ ክልላችንም ሀገራችንም ካለው አጠቃላይ ኢኮኖሚ እንቅስቃሴ ተገቢውን የሆነ ግብር ታክስ መሰብሰብ እንዳለበት መረዳትና መንቀሳቀስ ይኖርብናል ማለት ነው።